በመጽሐፍ ገጽ 226 ላይ ሰፈረው አበባው በእውነት ደና አድርጎ አስፈግጎኛል። እንዲህ ይላል፣ እንደነጋ ጠዋት መግረፊያውን ክፍል በረገድ አድርገው አንዱ ኖረወሩት። ኮትና ሱሪ ለብሶ ከረባትም አስሯል፣ ዝንጥ ብሏል። ታስሮ የተገረፈውንና የተንጠለጠለውን አየ። እኔን አየኝ። ምንድነው ይገርፋሉ እንዴ አለኝ። ዝም አልኩት። ካለባበሱ የተነሳ ሊሰልለኝ ያስገቡት ነው መሰለኝ። ሌሊት ሲወጡ መብራት ጠፍቶ ነበርና ሁለት ሻማ ለኩሰው ነው የወጡት። ቆም አለ። በመስታወት በሩ ወደ ውጭ ተመለከተ። ክፍሉን ቀና ብሎ ዙሪያውን ማተረ። እናም ደገመና ይገርፋሉ ወይ ብሎ ጠየቀኝ። አሁን አልኩት። ለምን አለኝ። በጣም ያሳቀኝ። እኔ እንጃ አልኩት። ከጥቂት ሰዓታት በኋላ እነከፈለኝና ሌሎቹ የተንጋጉ ገቡ። ገራፊው ነው እንግዲህ። ከፈለኝን መጨረሻ ላይ ነው የምናነሳው። ከጥቂት ሰዓታት በኋላ እነከፈለኝና ሌሎቹ የተንጋጉ ገቡ። ወዲያው አበባው ተባለ። ኮትና ሱሪውን እንደለበሰ ከረባቱን እንዳሰረ የገባው ስረኛ አቤት ብሎ ከመቅጽበት ተነሳ። ቀጥሎ ምንም እንዳትነኩኝ፣ እንዳትገርፉኝ፣ እንዳትመቱኝ፣ የማውቀውን ሁሉ እዘከዝካለሁ፣ እናገራለሁ። እንዳትገርፉኝ፣ እናገራለሁ፣ እንዳትገርፉኝ። ቀባጠረ፣ ለመነ በሚል ሰፍሯል። እንዲህም አይነት ተሸናፊዎች ደግሞ ነበሩ። አሉ። እንደ ብረት የጸኑ የመኖራቸውን ያህል እንዲህ ደግሞ እነዛሉ። እንደው አያዥው ነቅራ አበባው እንግዲህ በዛ ጊዜ የቀበሌም ተመራጭ ነው። አበባው ቀበሌ 31 ተመራጭ ነው። ብዙ ነገር ያገለገለ ነው። ብዙ አገልግሏል። እንግዲህ የፈንታይ ቀበሌ ተመራጭ ሆነ። ብዙ ነገር ተሰራለ። ሲመጣም እና ግርፍ እንዴት ይገርፋሉ እንዴ? አይ አንድ ትብራ ደርሶ ነው ወደ መጨረሻ ላይ የኢንፎርሜሽን እንት አሁን እኔ ከፍተኛ 15 በቃ በእንዲህ በተጠናከረ መልክ እስር ቤት እንት ማለቱን ሁሉ አናቅም ነበር። እኔ ራስ ስገባና ውስጡን ይህን ኢንፎርሜሽን እንዴት አልተነገረንም ያለ ውስጥ እንዲህ አይነት እስር ቤት ማሰቃያ እንዳለ መታሰራቱን ሰምተናል፣ ግን ዝም ብሎ እንደ ቀበሌው ውስጥ ወስደው የሚወረውሩ ዌል ኦርጋናይዝድ የሆነ እንሰማለን። የአብዮታዊ ዘመቻ መምሪያ እየተዋቀረ ምን እያለ ግን እንዲህ በየከፍተኛ ዌል ኦርጋናይዝድ እኮ የሆነ እስር ቤት ነው የተከፈተው። ስገባ ሳይሆን ነው የደነገጥኩ። እሺ አበባውን እንግዳ አበባውን ግራ ገብቶታል። አጥ ያቀው ኩል ቢርብ ይገርፋሉ እንዴ? ለምን ደሞ የተንጠለጠለ የምትለው እና ለምን ደሞ ሚል የተንጠለጠለው አለ ምን ማለት ለምሳሌ አንዳንድ ይቀጠቅጡ እና ደም ትል አሁን ያን አንጠለጠለው ተውት ለመሰለ ሌላ መጥቷቸዋል። ሌላም ያስመጣ ጥለው እንደው ከግርፍም ያድን አንዳንድ እሱ ነው። ሌላ ትኩስ ትኩስ ይመጣ ጥለው እዛው እንደ አው ያን ትኩስ ላይ ይሄዳሉ። ይጠሩና መኪና ይዘው መውጣት ነው። አንጠልጥለው ለመፍታትም ጊዜ የላቸውም። እንደዛ እሱንም ሲያይ እንደዛ ሊሆን ነው። ከዛ ወጣው ድረው የእስር ቤቱን ያደመቀው አንድ እሱ ነው። ማታውኑ አበባ ያላመጣው ሰው የለም። ኦኬ ተቆመ በቃ አበባ እና መሰና እንደ ያው ነገራለሁ ተዋለው በሙሉ ቀበሌ እንት ላይ ነው ወጣቷ የት እንዳልወጣው ያ አዳራሽ በቃ ቤቱ ሞላ። እንደዛ አደመቀው ግቢ ውስጥ ላይ በጨዋታ መስሎ ይላል አደመቀው ሞላ ያለ እና ከዚህ ጋር ነው ማያይዝልህ ደግሞ አዎ እናደርጋለን። አንድ ጠረጴዛ ላይ ሆነ ከእስር ቤት በፊት ኩልህ ልክ እስር ቤት ሲገባ 180 ዲግሪ አውሬ የሆነ ሰው አለ። አሁን አስናቀ ኮማንደር አውሬ በቃ ምናቀው ሰው አለ ነው ያፓ ነበር ያ ኮማንደር የተባለውም ስኳድ ክፍል ነበር። ኮማንደር ባሉኝ አለ ስንቱን እንደውም ብዙ ደብቆና ሆዋስነኝ አለ በዞን በምን ደረጃ ያለ ሰው ስንት ሊወጣ ምጭ ከፍተኛ ስራ ከተገደለው ቢያንስ ግማሹ በሱ ምክንያት የሞተ ነው። ስኳድ ለብቻ 3 ቁጥር ነበሩ። ስኳድ የሚታሰረው 3 ቁጥር ያስፈራል። ለሞት የሚሄዱች ናቸው እና እንዲህ ደረጃ ሁሉ ቁጥር የሴቶች ነበር። የሴቶች 6 በኋላ እየበዛ ሲሄድም 7 እስከ 9 ደርሷል። ያዙት መደዳውና እኛ ወደ እንትኑ ሄደ ወደ ፎቁ ሄድን።
አምስት ነበር ካንተ ማጅ ማዘመሪ አልተስባል እኔ 9 ነበርኩ ቁጥር 9 ነበርኩ በኋላ ግን እሴቶች እየበዙ ሲመጡ ወደ ህንጻ ያልኩ ባዶ በቃ ማሬቱ ራሱ እየጎረበጠ ነው መተኛው ድንጋይ ላይ መተኛት ማለት ነው ወደዛ ተዛወረ እንዲህም ያሉ ደሞ አሉ እንደ ምንም ሳይኖሩበት የሚታሰሩ የፍቃዱ ሲሲ የተለየ ነው የጥርሰ በረዶ ጠጅበት ፍቃዱ ሲሲ እስቲ ነገር ደሞ ሲሲ ለምንድን ነው የተባለ ፍቃዱ አሁንም አሁንም ፍቃዱ ሲሲ ጀርመን ነው ያለው ጀርመን አዎ አለ ደሞ የመጻፋም ቦታ በሁለት ነገር እሱን ላነሳል በቃ ከገረመው መጽሐፉ ላይ አንዱ ከገረመው ስለ ቡና ቤቶች ማዙን ያላየ እንደው ዲቴል ባልገባ የምትል ፍሬስ ጥያለው ማዙን ያላየ እና በቃ የትዝታ አለ በዛ እንትና እንዴት እሳቸውን አስተዋወስክ እንዴት ይህን ታሪክ አስተዋወስክ ብሎ እንደዛ ትላለህ እና በቃ ሲሲ ምንም ውስጥ የለም በቃ እንትን የለም አባል አይደለም ልጁ ግን ስታየው ሙሉ ሰውነት ነው ረጅም ነው ሙላ ያለ ነው በቃ እዛ ጊዜ ደግሞ እንደዛ አይነት ሰው ስኳድ ነው ለነሱ ታዛ ማጣ አሰሩት አሁን እዛ ጊዜ ምንድነው ግዴ ትንሽ እንት ብሏል ስረኛውን በስቷል ምን ብሏል ስትራክቸሩንም አወቁት ሲሲ ቤዚክ ማምን እኔ ታሰርኩ እዛ ሰብሪጅኑ ትልቁ ነበር የኔ ጊዜ እንደ ጉድ ነው የተዋለ ያው ሰብሪጅኑ በቃ ትልቁ ነው የሚጎበኝ ሁሉ እኔ ነበር እየመጡ ነበር ሚያ አሁን ከዛ በኋላ ስትራክቸሩን ተሰራላቸው ከማከላይ ኮሚቴ ጀምሮ ዞን ሰብዞን ምን ያለ ስከታይ ተሰራ ያጠሩት ጀምሮ አወቁ አሁን ሲገርፉ ተባለ ሲገርፉ ምንድነው ዋስነህ ቤዚክ ነህ ሰብሪጅ በቃ ይጠራሉ እነሱ ማውቃቸው ሊያሳዩህ ነው እንጂ ሴንትራል ኮሚቴ ነው ሲሲ አዎ እሱ እየተገረፈ ግርግዳውንም ያያል መስል ከነኛ ሁሉ የተያዘለት ሲሲ የምትለው አናት የታየችው ትልቁ እኮ ነው የመጨረሻው እርቅ አዎ በቃ ደዛ ሲሲ ነኝ ሲሲ ነኝ ሲሲ ሲሲ ነው አቋለው እመራለሁ እጠቁማለሁ ሲሲ ያለበት ዋለ ወዲያው ነው የፈቱት መንተነ ተርሰበረዱ ጠጅ ቤት ወሰዱት በቃ እንደ ሪፖርት ሁሉ አርገዋል ሲሲ ያዝን ብለው ሲሲ ነኝ ሲሲ ነኝ ምን እንደሆነ አቆም ሲሲ ከነኛ አየ ሰብሪጅ ሊነበብለት ማልቻለ ሲሲ ታይታዋለች በቃ ጎልታ ታይታዋለች አይ አጻፉም ማከረኩም ሰፋ ብሎ ነው ታይታዋለች በቃ እንደዛ ነው እዛ ነው ያው ቅጽል ስሙ ሆነ በቃ በቃው ፍቃዱ ሲሲ ተባለ አሁንም እንደዛ ነው ፍቃዱ ሲሲ አዎ ማንንም ያቀፍ ፍቃዱ ሲሲ ያባቱ ስም በቃ በስ ጀርመን ያለው አሁን ጀርመን ያለው ኦ ፍቄን ፕሮግራማችንን መከታተል አይቀርም ያየ ይወራል ያለፈ ትዝታ ነው ያ በነገራችን ላይ ጋዝጠኛና ደራሲ ብርሃኑ ዘሪሁን አብሯችሁ ነበር አዎ በዛን ወቅት በ1900 ልክ አብዮቱ እንደፈነዳ ከ1900 በተለይ 1917 1968 ላይ አብዮታዊ መድረክ የሚባል አዲስ ዘመን ጋዜጣ ላይ በትጋት የሚሰራው አምድ ነበር በጋሽ ብራኑ እዛ ላይ የነ ብራነ መስቀል ጽሁፍ የነ ኃይሌ ፊዳ ጽሁፍ ወርዶፋ ገመዳ የተባለ በዛብ በላቸው ደግሞ ብራን መስቀል ረዳ በተለያዩ የብዕር ስሞች እንዳውም አዲስ ዘመን ጋዜጣ እጅግ በጣም ተወዳጅ እና የሚሸጥበት ሰዓት በብዛት የሚሰራጭበት ሰዓት ያደረገው ጋሽ ብርሃኑ ነው ብርሃኑ ዘሪሁን ያን መድረክ የኢህአፓውም የመኢሶኑም እንዲንሸረሸር ርዕዮተ ዓለሙ ጽንሰ ሐሳቡ እንዲብላላ በማድረግ ትልቅ አስተዋጽኦ አድርጓል እንዴት ታሰረና መጣና አንተ ጋር እንግዲህ በዛ ጊዜ ያው ከቀን ሽብር 70 ዓመተ ምህረት ላይ ጥቅምት ዳር ሲጀመር መይሶንም እንትን ተብለዋል በኋላ ላይ ከእናንተ በኋላ መመታት ጀመሩ እና በዛ እንትን መይሶን ነው ብራኑ ዘሪሁን ይባላል እንደዛ ነው እንግዲህ የሚባለው መስለኛልም በዛ ነው ታይዞ በመይሶን እና ነው ታይዞ የመጣው እና ረጅም ነው ጽማ ነው እና ጎልቶ ሁሉ ይታያል ከስረኛው ማለት ታውሩ ነበር ትነጋገሩ ነበር በቀጥታ ከብርሃኑም ጋር ባይሆን
በኋላ የመይሶንም ልጆች ተቀላቀሏቸውና የአፓዎቹ ጥጋስ ያዛቸዋቸው ወይስ እስር ቤት ላይ መከራረም ነበር? ይሄን ያህል እንደው የከፋ ቅራኔ እስር ቤት ውስጥ አልነበረም። ያው ግን እንትን አለ ያው መታየው እንትን አለ በእነሱም ጋር አንደው ሁሉም ሳይሆኑ አልፎ አልፎ በቃ እንትን ሚሉንም አሉ። ንቀትም እንትን ያለባቸው አሉ። በቃ የመጠጋት እንትኑ ያው ከአፓው ለአፓው ነው የበለጠ። ግን ምንም አብረን ነው የምትበላው እንዲ ኮርነር ሰባለው አንዳንድ እስር ቤት በቃ አብረው የማይበሉም እንደዛ ዝግ በከፍተኛ አልነበረም። ብርሃኑን በተለየ መልኩ ብርሃኑ ዘሪውን መሬቱ ይቅለለውና ታስታውሰው ነገር አለ። ለምሳሌ ከእስረኛው መሐከል ለጀት ያለ ምርጥ ምግብ የሚመጣለት ብርሃኑ ዘሪውን ነበር። በዛ አስተዋጽኦ ሌላስ በምን ነው ጥሩ ምግብ ይመጣለታል? ሁሌ ይወሰዳል እሱ ምግብ ገራፊዎቹ በቃ አየ ይታወቃሉ። ጥሩ ጥሩ ምግብ ይመጣላቸው ከሳህናቸው ጀምሮ ይታወቃል። ተለመደ ይጠለፋል። አዎ መጀ እንደ ገራፊዎቹ ይዳል ይሄ ደምብ ነው። እየበሉ እኮ ነው እኛኑ ምግብ እንትና እንደ በጣም ነው የሚያሉት። እና ምርጥ የተባለ እንግዲህ ከፍተኛ 15 እስከ 1500 እስረኛ አስተናግዷል። አክሲዮ ይሄ እየገባ ሁለት ቀን ሶስት ቀን ይዋለም ይሄደውን ተወውና በቋሚነት ቢያንስ ለሶስት ወር ሚኒማም የሚገደለውም ተቀንሷል። አዎ 1500 ደርሷል። እና ገዛ ሁሉ እንግዲህ ደሞ እዚህ ጋር መታየው ምን መሰለ በተሰደረጃ ምግብ ይመጣልንም ማይመጣልንም አለን። በቃ የራሱ የዛ አይነት ችግረኛ ሁሉ ታስሯል። በጊዜው ደሞ የነበረው የሀገሪቷን ኢኮኖሚ ተስተዋሳለ በቆሎ እንደ ዳቦ ይቀርበበት ነው ሩዝ እንጀራ የሆነበት ነው። በቃ የምን ያክል የችግሩን መጠን ነው የምታየው። እና በቤተሰብ ደረጃ ደግሞ ብዙ ተጎድቷል። እና ማይመጣላቸውንም ሼር አድርገ ነው የምትበላው። ያ ሁሉ አለ። እና እስር ቤት ሆነ ምግብ በማይመጣል ጊዜ ወይም ትንሽ ነገር በሚመጣ ጊዜ የሚሰማህን እንግዲህ ተመልከተው። ግን ማንም እስረኛ እንትን አይደርግም። የተቻለው ተካፍሎ ነው የሚበላው። እና የነ ብርሃኑ ዘሪሁን አሉ እንደነ ደጀኔ ደግሞ ቤተሰብ ደረጃ በስራም ደረጃ ጥሩ ስለሆኑ አልስት ቻለ ያለ ምግብ ጥሩ ምግብ ነው የሚጠጣላቸው። አሁን ደጀኔ ጠዋት ቁርስ ሁሉ ምሳ ይመጣላቸው አሉ። ያ ግን ቀጥታ የት ነው የሚሄደው? ወደ ጠራፊዎቹ አሉ። ስኩፒ ሊሞትናሽ የሚያመላልሰው ይታወቃል። ይገደላል። ለዛ ይዞ ያሳድ ይለያል በሙሉ አይደርስም ለነብሬ ባንስ ከዛ ካያ ወደ 50 ሰሃን ወደዛ ነው የሚሄደው። ትንሽ ሞለ የምረን ነው ማለት ምክንያቱ ዋናው እና ከፍ ያለ ዋናዎቹ አሉ አይደል? እንደገና ደግሞ አጫጫቢዎቹ አሉ እነሱ ራፊ እንደነሱ አይነት ሁሉ ይበላል። እና ብዙ ጊዜ ተቸግሯል። አሁን አንድ ምንድን ነው የሚያደርገው? ግራውንድ ፕላስ ዋን ነው ያለ ላይ ወጥቶ ባለቤቱ መታለች ሄዶ እንዲያወራ አይፈቀድለትም። ብራኑ ከተከለከሉት አንዱ ነው። እነሱና የሻቢያ እስረኞች ነበሩ። በምንም መንገድ ዘመድ አጥርግ እንትን ላይ ሆነው አያወሩ በሩቁ ብቻ ሰላምታ ነው። አሁን እሷ እንደ ሩቁ ባለቤቱ ናት ምንድ ከዛው ነው በቃል ሽሮ ብቻ አው ግን አያወጣው አወጣው እንት ነው የሚያሳየው። ተግባቡ ዶሮን ታዩ ማለት ነው። በቃ ክትፎ ምናምን ታዩ አው ከዛ በኋላ ሌሎቹም ከስጋሉ ያስነግሩ ጀመረ። ሽሮ ብቻ አንዳንዱ ምን ያስደረገው ከላይ ሽሮ ከስር ስጋ ያስደረገ ጀመረ። አሁን እነኛ እንትሮች ከሽሮ ብቻ ነው ማዳብደብሉ የተደደበደቡሉ አሉ። ለምን ሽሮ ሁላችሁ ነው ያስደረገ እንዴ? ሁሉም ማስደረገ አያ እንዳለ ተደረገ። ኦ ለምን ድሮ ሽሮ አስላካችሁት? ያንዳንዶቹ ነው ከላይ ሽሮ ሆኖ ከስር ሁሉ የተገኘባችሁ ተገረፉ። አሻጥር ነው ተብሎ ያንን ነው ምል እንዴ? እንደው ትመጣበት እንደሆነ አላቅም። ስኳር ይወሰዳል። ስኳር ለሻይ ለምናምን ከቤት ሆኖ ነው ያመጣው ወይ በሳንቲም ታስገዛለ እና መስታወት ሰላችን በቃ መሞት መሞት ነው አይደል? ለምን መብታችን ደግሞ እንደገና እስር ቤትም ሆነ መብት ትፈልጋለህ እኮ ልብስ ይወሰዳል። እነ ጠላጫማ ቆንጆ ጫማ ካየች የተሰጣ የሴቶችን አንደርዌር ትወስዳለህ። እና ፋይናሊ ምን ወጣ? ስኳር በቃ ለሻይ ሁሉ ትራስ ማድረግ ተጀመረ። ስኳሩን አዎ አበዷ በዛ ነው። አድማ ተብሎ አንዱ አድማ ወስ ከባድ ነበር ያ ነው እንግዲህ። አዎ በጣም አድማው ከባድ ነበር። እዛ ደረጃ አድርሷል ነው ማለት። እና ይባለው ሳሃነህን የተወሰደብህ
ሳህንን ሄደ ለታመጣ ብትት ትገረፋል ሳህን ለማምጣት ሳሪ ግርማ ኮሚኒስት ተደብቆ እየገባም ከሳህኖቹ የሱ ደሞ ቲያትር ነው ማይገረው ተደብድብ ያለው በግርማ ሎጣ አይ ተደብድብ ያለ ለሶስት ክፍል ውስጥ ነበር አዎ እና ታየዋል ባንሶረ ተሸዋብ እንደተኛ ሰው ያለው እግሪ የዛግለ ምንድነው ወሰው ውይይት ይባላል በየቀኑ እና ሁሉም ይወጣል ይወጣል ከታማ ከተደብድበን ከተኛ ነው አንተ ብቻህን እዛ በሽተኛ ነህ እንትን ትላለህ እንዳህ ደሞ ትፈራል ካየ መታ በግብብደው ወንጂ ከፈክ ደሞ ከ6 ከ8 ከ12 ሰዓት ነው በቃ ከዛ እንደገና ሌላ ክፍል ደሞ ይገባል ሁሉም በላ እንዳይባል ከዚህ አንድ ጎርሶ ላይ 3 ጎር እንደገና ሌላ ጋር ደሞ ሰዓት ሲከፈት እናንተ ሲል ነው የሚሰማኝ ክፍል ውስጥ ከግራፊክስ ማከል ነው እሱ አብይ ተበቃ ነው ይሄ አብይ ተበቃ ያን እንግዲህ እሱ ምንድነው ይሄ እህል የሚያስፈጭ ነበር ለቤት ሰጭ እንደሱ ካራክተሩ ያ ነው እና ያ ነው እንደ እንትን ምን ታገኛለህ ይሄ ሙዝ ብርቱካን ምናምኑ ይሄ ቡና ቦታት ምናምን ይመጣል ይሄ እሱ ለነሱ ነው በቃ ባረመተ በቃ ና ስራፊ ልጅ ቡና ቦታታል በቃ ስንት ሆነ ያለዛት ደበደባለ ራሳችሁ ነበራችሁ ቀለብ የምትችሉት ለነሱ አዎ የተሰዋችን ተሸግሮ ያመጣው ይበላሉ በሱ መተው አሁን በልተው ነው ምሉ እንደጋ ማብላ ያ ብቻ እንዳይመስል ሳንቲም ደሞ ያላችሁ ሳንቲም ይወሰዳል ማጨሻ ካንተ ነው በቃኛ ካንተ ነው መጨበሻ መጨበሻ ካንተ ነው እንደገና ያ ይደረግና ደሞ እቶቻችን ሁሉ እንዴት እንደሚጫወቱ ከሊት ብለባተወራ ይሄ ሁሉ አለ እሱ በየቦታው ነው የነበረው በየቦታው እስቲ ስለው እንደምን ነገረኝ ታላቆ እንደማሃባተ ኢህአፓ ባል ነበር ቀይ ሽብር ሲበረታ ገጠር ገብቶ ቁምጣ ለብሶ በባዶ እግሩ በረባርሶ አርጎ ገበሬ ሆነ አባተ የት ነበር ሄደው የረራዳ እናቴ ቤት ሲወረስ መሬት ሲወረስ ተዋሳጨች ይወታ በቃ እሷ ናት ያሳደገችን አባታችን በልጅነት ነው ያረፈው እና የረር መሬት አላት የጤፍ ይታለ ቤት አለ 60 ያፍ ለፊት ቤቶች አሉ ይክራ ያለ በዛ ነው እንግዲህ ምታሳድገንም ጥሩ ይዛን አለች ግን የመሬት አዋጅ ታወጅ በቃ ሞራሉ ተነካ እንደገና ደሞ የቤት ሲደረብ በቃ ተመሳ በቃ ማንት ነው የናንተ ስር ምናምን ሲመጣም ከዛ አረም በፊት በቃ ተዘቃና አሁን በገጠር እንደ ደረናት ያላ ከገበሬ ጋር በቃ እንደ ዘመድ ነው ግንኙነቷ ለዘመድ ነው ደግናት ማብላት ነው ማጣጣ በቃ ተበታይ ከተማውን እንዴት ልትኖር ማልፈቅ ከቸልሽ ከጥ በቃ ገበሬው ተቀበላት በሰሩ ሙናዶ ሷሳ ያሳንቲማ ተሰራላ ምን ተባለ ቦታ መሬት ሰጧት በዛ ጊዜ ከብቶች ወደ ከ40 ያላነሱ ከብቶች ነበር በሙሉ ሰጧት እርሻ ጀመረ ማሳረስም ሴትና ተጣጥ ነው ራሱ ገበሬው በደቦ ያርስላታል መኖር ጀመረ አሁን እንግዲህ ወንድሜ ያው አፓ በኃይለ ስላሴም ጊዜ ሪቮክ የሚባሉት ነው ከነግርማ ፔንቶ ከነማ ተፈሪ ጋር አብሮ ነው ደሞ እንደወታደር ነው አብዮተኛ ነው በያገር እንደዛ በቴሌቪዥን በሬዲዮ ምናምን የኢትዮጵያ መዝሙር ሲዘመር ከስክስ አድርጎ ምናምን ብድግ ብሎ በየቀኑ ማታ ነው ሙሉ ቀጥ ብሎ እስከ በቃ ያለት በየቀኑ ማታ ቀጥ ብሎ አንዳንዴ ሰላምታ ይሰጣል ብሎ ብቻውን ደሞ የሚለብሰው ካኪ ሳሪያን ከሚባል ቆጠር ሳሪያን ካኪ ሙሉ በሙሉ የወታደር ጫማ ነው የሚያደርገው ይሄ ነው ሁሌ እንትሩ ሌላ ልብስ አይለብስም የሳሪያን አይነቶች ናቸው 3-4 ይሁን እነሱ ናቸው ያሉት በቃ ማታ በፍጹም የብሔራዊ መዝሙር ቆሞን ተሳይል አይተኛው እንደዛ አይነት ትላለ እና አሁን በቃ መጨረሻ የ69 ማግስት እና መኳንንት የተገደሉ ጊዜ እሱም ላይ ተተኩሶበታል 6 ኪሎ ሲመጣ ኦኬ 6 ኪሎ ተኩስና ግድይ ስብሰባ ተደርጎ በጣም ከፍተኛ ብዙ ልጆች ሞተዋል እሱ ከግቢ ነው የሚወጣው ከግቢ ሲወጣ የማይሶንሽ መኪና ያቆታል ያዩታል የዛ ጊዜ ማይሶንሽ ብዙ ጋለዋል ቀጥታ ክላሽ ነው የለቀቁበት ተረፈ ታዲያ የተመለሰው ከፊቱ እንደውም አንድ ውር ሲወድቀው ልታይኛል ወጣ ደርሰ ተረፈ ወጣ የመጨረሻ ጊዜ የዛ ጊዜ ነው በቃ በማግስቱ ተገናኘን ቤት ማደር ሁሉ አቁሞ ነበር ከቱም ካካባያችን እንደ እንዲሁ ማይሶንሽ ያቆት ከዛኝ ፍሩም ይባል ተገልሎ ነበር
በዛ ምክንያት በሙሉ በቃ ቀይረዋል ማደሪያቸው እና ከመጣረሻ በርባርሱ ለብሶ ሄደ ወደ ገጠር በቃ ነው እኔ ሁኔታዎቹ ሁሉ ወደ ጥሩ እየሄዱ አይደለም በቃ አላመነበት የከተማውንም ትጥቅ ትግል ያለውን ግፍጫም ትላላለም እኔንም እንደውት ቢለኝ እኔ ደሞ ለኛ ነኝ ዋክ ከተላልኩኝ አይ እኔ ወደ ገጠር ሄዳለሁ አለሽ ይሄ በቃ ሄዳልኩት እኔም ሄደ ማዘርካ ሄደ እምደልቀ አየረቱ ገበረው ወጥ እንደማዘርሳ ምንም እንትን አላመጣበት ማየዛ ነው አንዱ መጥፎት ማረስ ጀመረ እርሻ ጀመረ በቃ የሷን ባሬ ጥማድ ያዘ ያዘ የካዛንቺስ ልጅ ዘናጭ ልጅ ቅዳሜ ምናምን ሲሆን እንጨት ዛፎች ምናምን አለ እሱን ይቆርጣል ይፈልጣል ምናምን ሸረሽን ምን ይልና ባህያ ጭኖ ደብረ ዘይት 40 ኪሎ ሜትር ነው ከደብረ ዘይት ነው ሸጦ እንደ ገበሬው ሸጣም ያቺ ሳንቲም ያገኛል በዛች ነው እንግዲህ ትዲና በቃ ይሄን ነው ተጀመረ ይሄን ነው እንግዲህ ከ69 አጋማሽ እስከ እኔ ተፈትቼ 71 ወጥቼ ካንድ አራት ቶር በኋላ ነው በቃ ወደ አዲስ አበባ የመጣው እንጂ ለሶስት አመት ያክል ኖሮታል የሚገርም ነው በቀለ መርኔ የሚባል ስም ታስታውሳለህ በቀለ መርኔ ከባፍሮ ጠጉር የነበረው ቆንጆ ልጅ ዘናጭ ካራቴ ነገር ሁሉ የሚሰራ ማከላይ ታስሮ ነበር በመጨረሻ ሊገደሉ ሊረሸኑ በማከላይ መኪና ተጭነው ወደ የካ ሲወሰዱ ከነ መምህር በላይ ነጋ ከነ ኢንጂነር ኡስማን የተገደሉ ጊዜ አብሮ ከመኪና ዘሎ ያመለጠ ካመለጡት ውስጥ ከነ ሀላ ዮሴፍም ነበረበት ካመለጡት ውስጥ በህይወት የተረፉት እንደውም እነሱ ነበሩ በላይነ እንደገና ተይዞ ተገደለ አመለጠ የትግባ መጨረሻ በጊዜው አጠራር የረርና ከረዩ አውራጃ እዛ ሄዱ ገበሬ ሆነ እዛ ነው የለም ወንድም ገበሬ ሆኖ በጣም ጎበዝ ገበሬ ከመሆኑ የተነሳ ያ 4 ኪሎ ዘናጭ ልጅ በባዶ እግሩ በቁምጣ ራሱን ቀይሮ ኃይለኛ ገበሬ ሆኖ ገበሬው ደሞ እዛ ወዶት ያ ክርሚት ቀበሌ ገበሬ ማህበር ዋና ጻፊ ሆኖ ተመረጠ ኦልሞስት ለ6 አመታት ያህል ገበሬው ነው ሚስታ ገባ ገጠሬ ሴት ልጅ ወለደ በቀለ መርኔ የሚገርም በዚህ ፕሮግራማችን ላይ የዚህን ልጅ ታሪክ አንድ ቀን አስተዋውቃለሁ ሰራዋለሁ በደንብ ብዬ ምክንያቱም የሚያሳዝን ነው መጨረሻው ቤተሰቦቹ ይሄ ልጅ እንዴት ይሄን የመሰለ ልጅ እንዴት ባክኖ ይቀራል ብሎ ከ6-7 አመት በኋላ ዱላውን እንደያዘ እዚህ ጋር ጨርቅ እንደተመጠመ ነጠላ ያደፈ እንደለበሰ ቁምጣውን እንዳደረገ ኢሰፓ ማከላይ ኮሚቴ ዘመድ ተገኝቷል ይሄ ልጅ ህይወቱ መባከን የለበትም በዚህ መልኩ ተብሎ እኔ ወፍራም የደርግ ባለ ስልጣን ዘመድ አግኝቻለሁ ብሎ ቤተሰብ አመቻችቶለት መጣ በየቢሮ እንደ ላንቲካ ነበር የተመለከቱት እንዳውም አንዳንዶች በዚህ አይነት ኃይለ ስላሴ አልሞተም ማለት ጀመሩ እና እንደ ትርኢት ነበር ሲያዩት የነበረው አንዳንዶቹ አዘኑለት ግን ማከላይ እስር ቤት ነው ወረወሩት ኢህአዲግ ሲገባ ነው የወጣው ከዛ ይሄ ታሪኩ ተገለጠ በመጽሔት ላይ ፎታ መጽሔት ይመስለኛል ፎታ ላይና በመጻፍ መልክ እንደዛ ታሪኩ መጨረሻ ግን አማማቱ ያሳዝናል ይሄ ታሪኩ በተነገረ በወራት እድሜ ውስጥ አማማቱ ምስጢራዊ ነው ሞተ እና በጣም ይሰራ ታሪክ ነው እንዲህ አይነትም ልጆች ነበሩ ስለ እና አሁን ወንድም የሚገርም አባተ ልክ የበቀለ መርኔን አይነት ነገር ነው ነው እንጨት ቁርጦ ሲያርሱሉ የቆረጠው እንጨት ደብረ ዘይት ወስዶ ቢሾፍቱ ወስዶ በቃ ገበሬ ነው በቃ ወጋዴ ነው የሚሄደው ያ ነው አለ አሁንም አባተ ለየርነው ለየርነው ከነው የሚሰራው የህግ ባለሙያ ነው የሶስት ልጆች ያው አሁን ቅድም ጃታ ያሳየው የመጀመሪያ ልጅ ነው ኦ ኦ
ሷና ድርሷል የመጀመሪያ ልጅ ናት። በጣም የሚገርም ጥንካሬ ነው። በጣም ተካራ ደሞ ለቤታችን እንደ አባትም ነው። አሃ አባትም እንደዛ ነው። መቼስ በዚህ ሁሉ ስቃይ፣ በዚህ ሁሉ ግርፋት፣ በዚህ ሁሉ ጭንቀት መሃል ህብረ ዝማሪዎች ነበሩ። እስቲ መዝሙሮችን እናስተዋሳቸው። እስረኛው በጋራ የሚዘምራቸው አቤታዊ መዝሙሮች እንዶ ዛሬ ላይ ሆነ ተዝም ይሏሉ። አሁን ለምሳሌ በእኛ አካባቢ ባንዳንድ እንትን የተለመዱ እንትኖች አሉ። እና የህብረች ቦያበራን በስልጣኔ የመራን ኢትዮጵያ ትቅደም እየኮራ ቸብቸብ አርጉ ምናብሪ ደዳንዳራራ ሀገሬ ደዳንዳዳ ኢትዮጵያ ደረንተረዳ እማማ ሚሉ እንዲህ አይነት እኛ ወጣቶች በአብዮት ጎዳና የምንጫወተው ዓለም ብዙ ሚና ያገር ድንበር ለመጠበቅ እኔ ነው ይቅታሪ የደርግ አንዳንድ እነሱ እኮ ናቸው በሬዲዮ የነበሩት እዛው ቀበሌ ውስጥ እንዲዘመሩ ይደረጋል። አለው እኮ ይሄ እኮ ናሽናሊቲ ፊሊንግ እኮ አለ። ኢህአፓዊ ስሜትም እኮ የሚሰጡ መዝሙሮች ነበሩ። ለምሳሌኛ አሁን እስር ቤት ዘምሩ እንግዲህ በቃ ልክ ጣጣ ምንድነው ምግብ መጣ አይደል የማሰርቀ ተሰርቆ መብላት ልክ ነው። አሁን ምንድነው ሰራ በቃ ደንብ ነው ግፈጅ ይመርካ ዘምር ዘምር ከና ይጀምራል። ከአንድ ቁጥር ዱላ ነው ለማደብደብም እኮ ዘምር። አሁን ከአንድ ቁጥር ይጀምራል። ልክ ስንሰማ ሁሉም ልክ እንደ ኢኮኖሚ ሄደው ኦኬ ይጀምራል። የመጀመሪያ ሁሌ እንት የሚለው ማን ይፈራል ሞት ነው። ማን ይፈራል ሞት? ማን ይፈራል? ማን ይፈራል ሞት? ማን ይፈራል? ማን ይፈራል ሞት? ማን ይፈራል? ላክናታ ሀገር ሲባል ይደወላል ለቃል ነው ማለት ይቀጥልና ግን አሉ ተንኮለኛው አይፒአርፒ እኮ አለ እዛ ሆኖ እኮ ከአድማው በፊት እኛ አይፒአርፒ እንደሚቀጥል ነው የምናውቀው። ይቀጥላል ተጨቋኝ ማለት ነው። ተጨቋኝ መደብ የደርግ ነው። ተጨቋኝ መደብ አሸናፊ ነው። ኃይልና ስልጣን የሰፊው ህዝብ ነው። ለቆማን ግዛ አለሞ ማይረሳይ ሶስት የታጋይ ድምጽ ይጮሃል ይጮሃል ከመቃብር ትግሉን አፋፍ ሚላል አደራ ይላል ከምር ተክቶም ታጋይ አልፏል የኛም ትግል ይቀጥላል። እንዲሃሉ ሙታን ተራ እንዲሃሉ እንዲሃሉ ሙታን ተራ አቦ ዘማን የሚችሉ ሰዎች ቢሉ እንዲሃሉ ራሷን ትገኝ እንደው ሰምቻት አላቀም። እንዲሃሉ ሙታን ተራ ማጅ እንዲሃሉ ስም እንዲያለ ምን ማጅ ሞትንና ሞቱ ተባለ ይደባላለቃል። ለብዙ ጊዜ እነን ነው እነኝን ነው እንደካ ከነግራችሁ ላይ የታጋይ ድምጽ ጮሃል የሃፓ ልጆች በጣም ይወዱት መስሎ ነው። በጣም ደሞ እነን የታጭቀ መረመና ሆነችም እርግጠኛ የሃፓ የከተታቸው መንትሮቻቸው አሉ አይዘዛሉ እስቲ በጣም ፓወርፉል ታዋቂ ናቸው። እንዘምራው አይባባ ሆዴ የከፍታ 15 መዝሙር ነው ዘፈን ነው። ከዛ አካባቢ ነው የወጣው። በወቅቱ የነበረውን ጭንቀት ያቺን ድልድዩን መሻገር አካባቢ ቆይ በፊት ዜማው አይባባ አይባባ ሆዴ አይባባ አይባባ ሆዴ ባምቢስ ማምባሻገረኝ ካዛንቺስ ጉዳይ ነበረኝ። ለምንድን ነው ይሄ ግጥም የተጻፈው? ይሄ አይባባ ሆዴ በዚህ ዜማ የድሮ ዘፈን አለ ዘፈኑ አለ እቺኛዋ ባምቢስም ማምባሻገረን ካዛንቺስ ጉዳይ ነበር። በቃ ካንተም ብሶት ነው የእስር ቤቱ ብሶት ነው በዘፈን መልክ አይተገልጸዋል። ምንድነው ባምቢስን ከባምቢስ ከዛሽ ግቢ መውጣት አትችልም። በቃ በዛ ከማለፍ የሚያስፈራ ነበር እንጂ ተጎትተ ተገባን ነው። አየ እስረኛ ሆነ እንግዲህ ጨዋታዎች አሉ ይጀምራል። አንዳንድ ጨዋታዎች አሉ ስለ ቡና ቤቶች ስለምን ይወራል። የካሳንቺስ ደግሞ አንዳንዱ የካሳንቺስም ልጅ አለ ያልሆነም ከልዩ ልዩ የሚባሉ ከፍተኞች አሉ ከተያየው እኮ ይመጣል። አየ እና እያንዳንዱ የሚያቀውን አድቨንቸሩን ስለ ካሳንቺስ ስለምን ያወራል። ካሳንቺስም ማየት የሚፈልጋል
ስለማዙ የተከስኩት አይነው ይወራል አድቨንቸር ማየት ምፈልጋለ እንደዛ ድረስ ሲሆን አሁን አንዱ ነው የፈጠራት ራስ የሚያዘማት ልጅ አሁን አርፏል ዳንኤል ይባላል ኦኬ ዳንኤል አይሊ አርፏል ስነበ በጣም ይጫወታል በጣም ቢስም ማባሸከረ ድምጽ አይደለም በቃ አይባባ ይለቀዋል ነው እና አይጠራጥሩም እንደት ነው እኛ ጋር እንጠቀምበታለን ባምቢስም ማባሽ በነገራችን ላይ ሚስተር ባምቢስ ኢትዮጵያዊ ሲነል ቦና የነበራቸው ኢትዮጵያው ነው የሞቱ ሰው ናቸው አሁን በቅርቡ ልፈታቸው ተሰማ በቅርቡ አረፉ አዎ ሚስተር ባምቢስ የዛሬ 18 ዓመት ገደማ በቅዳሜ ቀን የጨዋታ ፕሮግራም ላይ እንግዳ ያድርጋቸው ነበር እና ሚስተር ባምቢስ ለመሆኑ ኢትዮጵያዊ ስም ይኖሮ ቢባል ማን ቢባሉ ደስ ይሎታል ስላቸው ብርሃኑ ነበር ያሉ ባምቢስ ማለት ብርሃን ማለት ነው ብርሃኑ ቢባል ደስ ይለኛል አሉ አቶ ብርሃኑ ሚስተር ባምቢስ አፈሩን ቀለባ ያድርግልዎ የራሱስ የከፍተኛ 15 ዝነኛ የነበረው መዝሙር በችቧችን ራስ ኪነቱም እንትን ያለ ነው በእኔ ራስ አብዮት አደባባይ ኦፍ ኮርስ ያኔ መስቀል አደባባይ ነበር በቻኑ ጊዜ በኋላ ደርግ አብዮት አደባባይ ያለው አሁን ተመልሶ መስቀል አደባባይ ሆነ አብዮት አደባባይ ላይ ያኔ ከፍተኛ 16 ከፍተኛ 5 ከፍተኛ 15 ውድድር እሱን በደንብ አስተውሰዋለሁ ባካል እንዴት መሰረት ነው እንዴት ውብ እንደነበረ በጭለማ በማታ ነበር ችቦ እየበራ ራይት በችቧችን ዛሬም በችቧችን ምድረበራሽ ምድረከላሽ ምድረቀልባሽ በስማ እናንተ ራሱ ያስፈራራችሁ እዴ ፈጻ ምድረበራሽ ምድረከላሽ ከመሱ አንድ ትልቅት ነው አንድ ደሞ እንትራ ድል በድል ሚሉት ድል በድል እየተፈፈ አብዮታችን ግቡን ይመታል ግቡን ይመታል ያለምን ነው እሱ ብቻ ሆነ በኋላ ተከለከለ የማን ይፈራሉት ማን ይፈራ የታጋይ ድምጽ በቃ ቆመ እና እንደዛ ነበር ያም ብዙ ነገሮችን ታልፏል ከመከራውም ጋር አብረው የሚያስቁ የሚያስፈቅቁ ነበሩ አብረው ከተሳሰሩት መካከለ የተገደሉ ዛሬም ከውስጥ ማለት በስምንት አስተዋውሳቸው ልጆች አሉ በርካታ አሉ እንዘክራቸው አዎ በመጨም ካጠገብም አብረም ለምሳሌ ዮሐንስ ይሁ ማስተዋውሶ እኔ ጻፊው ነኝ እኔ በታሰርኩኝ በሳምንቱ ነው በሰደፍ አይኑ መተው መንገድ ላይ አይ ሱፐርማርኬት አግኝተውት በቮልሳቸው ይዘውት ይመጡት እና ዮሐንስ እና እኔ እንደምንገደል እርግጠኛ ናቸው ምክንያቱም የመጀመሪያ አስረኞች ደን ሁለታችን እንደከደል ፈልጋሉ የን እርግጠኛ ናቸው ዮሐንስ ከዚ ያዘው ባሳዝነው ባይሳ ነው እንደዚህ ደግሞ እንትራል የኔን ኬስ ከፍ ያለኝ ከፍ ያለኝ አለም ዮሐንስ ያው በዛ ባስረክቧል ያወጣም አይመስለኝም በዛች እንግዲህ ማለት በሳምንቱ ነው የተገደለው አብረን ነበር የምንገደለው የኔና ዮሐንስ መተዋወቅ ቢታወቅ አብረን ነበር የምንሄደው ከዛ ነበር እንደዛ የተገደለ ቁጥኛ ነው እንግዲህ እዛ ካሉ በርካታ 158 ነው ያገኘሁት በመጽሐፌ ላይ የስም ሊስት ከዛ ቢያንስ በጥፍ ይሆናል ከፍተኛ 15 የተገደለው በየሳምንቱ አርብ ነው የሚገደሉት የሳምንቱ መጀመሪያ ላይ የሚገደለው ወጣት በመሆነ ብቻ ትገባለህ ቀድም እንዳት ተደበደባለህ እዛው ወለል ላይ ጥሉሃል ማታ ትገደላለህ ይሄ ነው በዚህ መልክ ነው ለምሳሌ አሰላፋች ምትባል ጠላ ነው የምትሸጠው አሁን ከሰይተኛ ዳሪዎች እንትብልል በጠላ በመሸጥ ነው ግን ቤቷን በኢህአፓ ተጠቅመንበታል በጣም ያን ጠላ እየጠጣት ስብሰባ ነው የሚካሄደው በጣም የኢህአፓ አፍቃሪ ናት ልክስ ላይ ሰራሽ ናት ማቴሪያል በምን ተከትለች አዎ ወስደው እኔ ስገባ እንደውም ወለል ላይ በፓንቶና ተደብድባ ነው ያየኋት እንተዋወቃለን ታገኛለች በማግስቱ ነው ወስደው የቀደሯት በእኛ አይነት ትሎች አሉ
አድማ እየተባለ የተገደሉ ነብርዬ እነበዛ ገብረዮት ሮንስ ማጭን ተባለ በርካታ ልጆች ያደምንም ጥፋት በአንድ ቀን ምሽት ከፍ ያለች ሰክሮ መጥቶ በአንድ ቀን ወደ 16 18 ወጣቶችን በራሱ ነው የገደላቸው። አዎ ዘይነት ሁኔታዎች አሉ። ከዛ እንግዲህ በየሳምንቱ ዘይነት ሁኔታ ይኖራል። እጅግ ደግሞ የሚዘገን ነው ነቴን ነው ሙሉ የደርግን ጨካኝነት በጣም እስካሁን የሚዘገነኝ 8 አመት አስሮ ኦ ሺ 978 ላይ ከከርቸሌ እሱ በጣም አስደንጋጭ ነው። 40 ወገኖቻችንን የረሸነው ከዛ ውስጥ 22ቱ የኢህአፓ ልጆች ናቸው። ከዛ ውስጥ 156ቱ እና ዮሐንስ ግርማቸው፣ ዘሪሁን ፓንቲ፣ ተሻለ ወንድሙ፣ እነ ጌታቸው ኩምሳ የከፍተኛ 15 ነበሩ ወደ 6 ይመጣሉ። እሱ አስደንጋጭ ነበር። 978 ሁሉም ነገር ከጠፋ ከተረጋጋ ፍቃድ እየወጣ ዮሐንስ ግርማቸው ተሻለ ወንድሙን አግኝቻለሁ። ፍቃድ እየወጣ ጥፋ እንዴት ይባላል? ትምህርት ቤት ከርቸሌ በጣም በትምህርት ቤት ተብሏል። በጣም ወነገቾዝ ጥሩ ጥሩ ነጥብያ መጡ ያሉ ልጆች ናቸው የተገደሉት። አሳዛኝ እንትን ታለህ እና ከፍተኛ 15 ሪሊ ብዙ ስቃይ ያለበት ትልቅ ስቃይ የታየበት አንድ አመት ሁለት አመትም ቢሆን በህይወት ተረፍክ ነሲቡ። እክቲ እድል ይሁን እግዚአብሔር ኃይል ተጨምሮበት እነሱ ወጣ ደጁ እንዴት አገኘው? ስሜት ነፍስ ህይወት የውጭውን ዓለም እንዴት ተቀበለ? ወራቱ ለጥቂት ቀናት አይደለም ለብዙ ጊዜ በጣም ውስጤ ጥሩ አይደለም ነበር። ወጣሁኝ እንግዲህ ሰውጣ 9ኛና 10ኛ ነው መገባው። በተማሪነት ከሄድክ መማራስ አስጠላኝ። እንደውም እዚህ ላይ ምስራቅ አጠቃላይ ነው ዘጠነኛ የተማርኩት። ሄድኩኝ ግቢውን ገና ያን ሜዳ ነበር። አሁን እንደዚህ እንጸበንጻ ለሆነ ማካባቢው ሜዳ ረጅም ሜዳ ነው የምትጓዘው። እሱን ስጀምር እምባ ነው የወጣው። አብረህ ተማርካቸው በሙሉ ሞተዋል የሉም። እና እንደገና መጡብኝ። መንገድ አብረን ነው የምንጓዘው። ሄድኩኝ ገባሁ ቁጭ አልኩኝ ዝም ብዬ ደረጃው ላይ በቃ ያ ሁሉ ተረበሽኩኝ። እዛው እንትን አደረገኝ ነው አልማርም አልኩኝ። እዚህ ቀጥታ ዳይሬክተሩ ጋር ሄድኩኝ። ትራንስክሪፕቴን ፈልጋለሁ አለ። ልጅ ነኝ መፈቻ ይዣል እንዴ? እርግጥ ታህሳስ ላይ ነው ታህሳስ ህዳር ላይ ነው የወጣው። አቤታዊ ምህረት ተደርጎላቸዋል። አስገባሃለን አቤት ማስከባለኝ ትምህርት ይቀጥል ለምድ ነው። አይ አልማርም ስለዚህ አልፈልግም ይላካ ነው መማረው አልኩት። ከካልከ ሰጠኝ መማር ሁሉ አስጠላኝ። የማታ ነው የገባሁት ትቼ እና ከዛ ሃይ ስኩልም ስጨርስ ዩኒቨርሲቲም ስጨርስ በጣም ከዛ ዩኒቨርሲቲ ሄድኩ። አዎ 78 ነው የጨረስኩት። ምን አጠና? ፊዚክስ አጠና። አዎ እና የጉልበት ነው የተማርኩት። እነዚህ ነው ማለት የድሮ ጥሩ ባክግራውንድ ነበረኝ። ተበላሻሽ ሁሌ ይመጡብኛል። ቁጭት ወረረኝ። አልጠበኩም እንዲህ አይነት እንትን እንታሰርም በምንም መንገ በቃ ተስፋ የቆረጥኩት እኔ እንዳበቃ ያውቁት አንድ አድማ ተብሎ የተገደለ ጊዜ ነው። ከዛ በፊት ሁሉ ተደባብቀን ሰው ትንሽ ተጠቁማለ የሞቱ ምናምን ያለ ሁሉ በውስጡ ይዘው ነበር የተቀመጠው። አድማ ተብሎ ያጭፍጨፋ ሲካሄድ ሁሉም ፈራ ደነገጠ። ከአዲስ አበባ ዩኒቨርሲቲ ወጣ የተመደብክ ጂኦሎጂ ጥናት ማድ ሚኒስተር እዛ ተመደብኩኝ። እንግዲህ 78 ጀምሮ እስከወጣ ድረስ 1995 እዛ በጂኦፊዚክስ እና ተሰራ ነበር። አሜሪካ ሄድክ? አሜሪካ ሄድኩ ለወርክሾፕ ሄድኩኝ። ለወርክሾፕ ሄድክ ቀረ? አዎ ከዛ በፊት ግን እንትንም እየጀነበር በሰማው ያድግ እንደገባ በ83
ነው ኔዘርላንድስ ነው ማስተርስ የሚሰራውት በቃ ቤተሰብ ማንንም ቅር እንዳትወጣ ሲሉኝ ነው ነው ያልኩት እኔ መጣ ሁለት አመት በኋላ መጣሁኝ ስራዬን ቀጠልኩ ከዛ ግን የመስሪያ ቤት ሁኔታው እየተበላሸ አሰራሩ እየተበቀፈ ፍጹም ያሰራ ሳይሆን የኛ ወርክሾፕ ድል ሳገኝ የ15 ቀን ነበር አሜሪካ በቃ ወሰንኩኝ ቀረ ምንም በቃ ከንግዲህ አይምሮን ተላቀቀ ቀረሁኝ ወደ አንድ ነጥብ ለመግባት ቸኩ ይሄ ነው አሜሪካ ገባ ከለታት አንድ ቀን ቱፋን አገኘው ቱፋ ማን ነው